ሰላም ብያለሁ እንዴት ናችሁልኝ? ሀብታሙ ለገሰ ነኝ ከሀረማያ ዩኒቨርሲቲ የቢዝነስ እና ኢኮኖሚክስ ኮሌጅ ከኢኮኖሚክስ ትምህርት ክፍል። በዚህ በኢኮኖሚክስ ኤንድ ማቴማቲክስ ባይ ሀብታሙ በተሰኘው የዩቲዩብ ቻናላችን የተለያዩ የኢኮኖሚክ ኮርሶችን እየሰጠን ነው የምንገኘው። ከነዚህም ውስጥ ኢንትሮዳክሽን ቱ ኢኮኖሚክስ ለፍሬሽማን ተማሪዎች፣ ማይክሮ ኢኮኖሚክስ እና ማክሮ ኢኮኖሚክስ እንዲሁም ኢኮኖሜትሪክስ ለቢዝነስ እና ኢኮኖሚክስ ተማሪዎች፣ ለአካውንቲንግ፣ ኢኮኖሚክስ፣ ማኔጅመንት፣ ፐብሊክ አድሚኒስትሬሽን፣ ባንኪንግ፣ ሎጂስቲክ እና ለመሳሰሉት እንሰጣለን ማለት ነው። በዚህ ሌክቸር ቪዲዮ የምናየው ኢኮኖሜትሪክስ ነው ማለት ነው። ኢኮኖሜትሪክስ ለኢኮኖሚክስ ተማሪዎች፣ ለአካውንቲንግ ተማሪዎች፣ ለማኔጅመንት ተማሪዎች፣ ለፐብሊክ አድሚኒስትሬሽን ተማሪዎች፣ ለቢዝነስ ማኔጅመንት ተማሪዎች፣ ባንኪንግ እና ሌሎችም የቢዝነስ እና ኢኮኖሚክስ ተማሪዎች የሚሆን ነው ማለት ነው። ስለዚህ የሚኒስትሪ ኦፍ ሳይንስ ኤንድ ሃየር ኤዱኬሽን ያዘጋጀውን ወይ ደግሞ ሞሼ አሁን እንኳን ትምህርት ሚኒስቴር ብቻ ሆኗል ያዘጋጀውን አዲሱን ካሪኩለም በመጠቀም ነው ማለት ነው እነዚህን የሌክቸር ቪዲዮዎችን እናዘጋጃቸው። ስለዚህ በእንግሊዘኛም በአማርኛም የተጠቀምን ቀለል ባለ መልኩ በአስጠኝ መልኩ እናዘጋጃቸዋለን ማለት ነው። እናንተ ደግሞ የምትሰጡትን አስተያየት በመቀበል የሚቀጥሉትን ቻፕተሮች የምናዘጋጅ ነው የሚሆነው። ኢኮኖሜትሪክስ 1 በዋናነት 4 ቻፕተሮች አሉት። የመጀመሪያው ቻፕተር ኢንትሮዳክተሪ ኢኮኖሜትሪክስ ነው። ሁለተኛው ቻፕተር ሲምፕል ሊኒየር ሪግሬሽን ነው። ሶስተኛው ቻፕተር መልቲፕል ሊኒየር ሪግሬሽን ነው። የመጨረሻው ቻፕተር ደግሞ ቫዮሌሽንስ ኦፍ ሜጀር አሰምፕሽንስ ኦፍ ሊኒየር ሪግሬሽን ሞዴልስ ነው ወይ ደግሞ ጋውስ ማርኮቭ አሰምፕሽን ነው። ስለዚህ በዚህኛው ሌክቸር ቪዲዮ የምናየው ኢንትሮዳክተሪ ኢኮኖሜትሪክስ ነው። የመጀመሪያውን ፓርት እናያለን፣ የሚቀጥለውን ሌላ ቪዲዮ እንሰራለን። ስለዚህ በሁለት ፓርት የመጀመሪያውን ቻፕተር የምንጨርስ ይሆናል ማለት ነው። አብራችሁን ቆዩ። ኮሜንት ካላችሁ በኮሜንት መስጫው ላይ ስጡ፣ ወይ ደግሞ በኢሜል ጥያቄዎችም ካላችሁ በኢሜል መላክ የምትችሉ ይሆናል። በየጊዜው ለማስተካከል ለማሻሻል እንሞክራለን ማለት ነው። ሶ ቻፕተር 1 ኢንትሮዳክሽን ነው። ሶ በዚህ ኢንትሮዳክሽን የምናየው የመጀመሪያው ዴፊኒሽን ነው። ዋት ኢዝ ኢኮኖሜትሪክስ የሚለው እናያለን። በመቀጠል ሞዴል፣ ኢኮኖሚክ ሞዴል ኤንድ ኢኮኖሜትሪክ ሞዴል አንድነታቸው ልዩነታቸው እናያለን ማለት ነው። ሞዴል ማንኛውም ዲሲፕሊን ይጠቀማል። ኢኮኖሚክ ደግሞ ሲሆን ወደ ኢኮኖሚክ ዲሲፕሊን አፕሮች ያደርጋል። ከዛ ደግሞ ኢኮኖሜትሪክ ሞዴል እናያለን ማለት ነው። በ1.3 ደግሞ ኢኮኖሜትሪክ አፕሮቾች እናያለን። ወደ 7-8 የሚጠጉ ኢኮኖሜትሪክ አፕሮቾች አሉ፣ እነሱ እናያለን። በመጨረሻም ታይፕስ ኦፍ ዳታ ፎር ኢኮኖሜትሪክ አናሊሲስ እናያለን ማለት ነው። ታይፕስ ኦፍ ዳታ እናያለን። ክሮስ ሴክሽናል፣ ታይም ሲሪስ፣ ፓናል እና ፑል ዳታ እናያለን። ምናልባት በሚቀጥሉት በቀጣይ ቪዲዮዎቻችን ደግሞ ታይፕስ ኦፍ ቫሪያብል እናያለን። ዲፔንዳንት ኤንድ ኢንዲፔንዳንት ቫሪያብል፣ ራንደም ቫሪያብል፣ ኮንቲኒየስ ራንደም ቫሪያብል፣ ዲስክሬት ራንደም ቫሪያብል፣ ደሚ ቫሪያብል፣ ባይነሪ የመሳሰሉትን ደግሞ በሚቀጥሉት ቪዲዮዎች እናያለን ማለት ነው። ሶ ጀመርን። ዋት ኢዝ ኢኮኖሜትሪክስ? ሶ ቀለል ባለ መልኩ ኢኮኖሜትሪክስ ሚንስ ኢኮኖሚክ ሜዠርመንት ማለት ነው። ኢኮኖሜትሪክስ ማለት ኢኮኖሚክ ሜዠርመንት ማለት ነው። ሶ ኢኮኖሚክ ብዙ ቲዮሪዎች አሉት። ኮንሰምፕሽን ቲዮሪ አለ፣ ዲማንድ ቲዮሪ አለ፣ ፕራይስ ቲዮሪ አለ፣ የተለያዩ ቲዮሪዎች አሉ። እነዛ ቲዮሪዎች በኑሜሪካል ፎርም ከሪል ወርልድ በተሰበሰበ ዳታ የምናቀርብበት መንገድ ነው ኢኮኖሜትሪክስ። ኢኮኖሚክ ሜዠርመንት ነው በአጭሩ። So or in other words, econometrics is the applications of mathematical and statistical technique to data in order to collect evidence on questions of interest to economics, right? So econometrics ላይ ብዙ ጊዜ የዲፔንዳንት እና የኢንዲፔንዳንት ቫሪያብል ሪሌሽንሺፕ ነው የምናየው። የኢንዶጂነስ እና የኤክሶጂነስ ቫሪያብል፣ የዲተርሚናንት እና የዲተርሚንድ ቫሪያብል፣ right? የነዚህ ሪሌሽንሺፕ ነው የምናየው። ሶ እነዚህን ሪሌሽንሺፕ ስናይ ማለት ዲፔንዳንት ቫሪያብሉ በኢንዲፔንዳንት ቫሪያብሉ ፖዚቲቭ ነው ወይስ ኔጌቲቭሊ ነው አፌክት የሚደረገው፣ ራይት? በምን ያህል ነው ሳይዙን ነው የምናየው፣ ሳይኑንና ሳይኑን ነው የምናየው ማለት ነው። ሁለት ቫሪያብሎች ያላቸውን ግንኙነት ዲፔንዳንት ቫሪያብል እና ኢንዲፔንዳንት ቫሪያብል፣ ራይት? ዲተርሚናንት እና ዲተርሚንድ፣ ኤክስፕሌንድ እና ኤክስፕላናቶሪ ቫሪያብል፣ ኢንዶጂነስ እና ኤክሶጂነስ ቫሪያብል መካከል ያለውን ግንኙነት ነው የምናየው። በእነሱ መካከል ያለውን ግንኙነት ሳይኑ ፖዚቲቭ ነው ወይስ ኔጌቲቭ ነው የሚለውን እና ደግሞ ማግኒቲዩድ ወይ ደግሞ ሳይዙን ለማየት ነው የምንጠቀመው ማለት ነው። ሶ ኢኮኖሜትሪክስ አፕላይስ ማቴማቲካል ኤንድ ስታቲስቲካል ቴክኒክ to data in order to collect evidence on questions of interest to economics.
ስለዚህ በሁለት ቫሪያብል ወይ ደግሞ ሲምፕል ሊኒየር ሪግሬሽን የምንለው ከሆነ በሁለት ቫሪያብል ነው። አንድ ዲፔንዳንት እና አንድ ኢንዲፔንዳንት ቫሪያብል ይኖራል። መልቲፕል ሊኒየር ሪግሬሽን ደግሞ ከሆነ አንድ ዲፔንዳንት እና ከአንድ በላይ የሆኑ ኢንዲፔንዳንት ቫሪያብሎች ወይ ደግሞ ዲተርሚናንት ቫሪያብሎች ወይ ደግሞ ኤክሶጂነስ ቫሪያብሎች ይኖሩናል ማለት ነው። So econometrics also combines economic theory, mathematical economics, economic statistics and mathematical statistics. That's why it is called economic measurement, right? So econometrics ስንል ኢኮኖሚክ ቲዮሪ አለን እንደመነሻ የምንጠቀምበት ሁልጊዜ የምንነሳው ከቲዮሪ ነው ከኢኮኖሚክ ቲዮሪ ኮንሰምፕሽን ቲዮሪ ሊሆን ይችላል ዲማንድ ቲዮሪ ሊሆን ይችላል ፕራይስ ቲዮሪ ሊሆን ይችላል ራይት የተለያዩ አይነት ኢኮኖሚክ ቲዮሪዎች አሉ ከነዛ ነው የምንነሳው ከዛ እነዛን ኢኮኖሚክ ቲዮሪዎችን ወደ ማቴማቲካል ሞዴል እንቀይራቸዋለን ራይት ከማቴማቲካል ሞዴል ደግሞ ወደ ዳታ ኮሌክሽን ወደ ዳታ ፕሬዘንቴሽን እንመጣለን ኢኮኖሚክ ስታቲስቲክስ ማለት ነው ራይት and then ሳይኑን ዲተርማይን ወደ ማድረጉ ፓራሜትሩን ሳይዙን ዲተርማይን ወደ ማድረጉ ወይ ደግሞ ወደ ማቴማቲካል ስታቲስቲክሱ እንመጣለን ኮንፊደንስ ኢንተርቫል ዲቨሎፕ ወደ ማድረጉ ሲግኒፊካንስ ሌቭል ዲቨሎፕ ወደ ማድረጉ ስታንዳርድ ኢረር ኮምፒውት ወደ ማድረጉ እንመጣለን ማለት ነው ስለዚህ ኢኮኖሜትሪክስ ኮምባይን ኢኮኖሚክ ቲዮሪ mathematical economics economic statistics and mathematical statistics and in short it means economic measurement so econometrics means economic measurement that combine economic theory mathematical economics economic statistics and mathematical statistics so በዚህ መንገድ ማየት እንችላለን በቀላሉ econometrics አለን so first we have economic theory so provide theory or imposes a logical structure on questions ለምሳሌ የካይኔዥያን ቲዮሪ መውሰድ ይቻላል ማክሮ ኢኮኖሚክስ እየወሰዳችሁ ነው ብዬ አስባለሁ አካውንቲንግ ኢኮኖሚክስ ማኔጅመንት ያላችሁ ተማሪዎች ሶ ማክሮ ኢኮኖሚክስ ላይ ለምሳሌ ካይኔዥያን ኮንሰምፕሽን ቲዮሪ አለ ሶ አኮርዲንግ ቱ ካይነስ consumption is the functions of income or the values of the amounts of consumption depends on the levels of your income disposable income minus tax ወይ ደግሞ disposable income ስለዚህ ይሄ አንድ ቲዮሪ ነው so kindness says that consumption and income are positively related ሁለቱ ፖዚቲቭ ሪሌሽን አላቸው ኢንካም ሲጨምር ኮንሰምፕሽን ይጨምራል ኢንካም ሲቀንስ ኮንሰምፕሽን ይቀንሳል የሚል ስቴትመንት አስቀምጧል ነገር ግን ኢንካም የሚጨምርበት ፕሮፖርሽን እና ኮንሰምፕሽን የሚጨምርበት ፕሮፖርሽን እኩል አይደለም ኢንካም በአንድ ሲጨምር ኮንሰምፕሽን ከአንድ ባነሰ ነው የሚጨምረው የሚል ስቴትመንት አስቀምጧል ካይነስ ምክንያቱም ኢንካም ለኮንሰምፕሽን ብቻ አይውልም የሚተርፈው ደግሞ ይቆጠባልና ነው አሰምፕሽኑ ሶ ኤኒዌይስ ኢኮኖሜትሪክስ ስንል መጀመሪያ ኢኮኖሚክ ቲዮሪ አለን ማለት ነው ይሄን እንደ ካይኔዥያን ኮንሰምፕሽን ቲዮሪ እንደ ምሳሌ ያነሳን ቀጣይም ስለምንጠቀምበት ከዛ ይሄን ካይኔዥያን ኢኮኖሚክ ቲዮሪ ኮንሰምፕሽን እና ኢንካም ፖዚቲቭ ሪሌሽንሺፕ አላቸው የሚለውን ቲዮሪ ወደ ማቴማቲካል ፈንክሽን መቀየር አለበት ኮንሰምፕሽን as a functions of income ማለት ነው So we have mathematical economics. Express economic theory using mathematical forms. So kindness ምን ብሏል? Consumption እና income positively related ናቸው። ነገር ግን consumption income በጨመረበት ልክ አይጨምርም። income ከጨመረበት ባነሰ አማውንት ነው የሚጨምረው። So ስለዚህ ኮኤፊሽንታችን ወይ ደግሞ ስሎፓችን that measures the change in consumption as a result of the change in income should be less than 1 ከአንድ ማነስ አለበት የሚል ስቴትመንት አስቀምጧል ስለዚህ ይሄንን ኮንሲደር ባደረገ መልኩ ማቴማቲካል ፈንክሽን ዲቨሎፕ እናደርጋለን consumption as a functions of income that is mathematical economics and then what and then data presentation and description ይቀጥላል ማለት ነው ከዛ በፊት ግን ስለ ዳታው ኔቸር ማወቅ አለብን so consumption ምን አይነት ዳታ ነው it's continuous income ምን አይነት ዳታ ነው it is continuous right so ዳታውን እንሰበስባለን ዳታውን ከመሰብሰባችን በፊት ደግሞ ሳምፕል ሳይዝ ዲተርማይን ማድረግም ደግሞ አለብን ስታቲስቲክስ 1 ተምራችኋል ብዬ አስባለሁ ሪሰርች ሲሰራ ወይ ደግሞ በሆኑ ቫሪያብሎች ያለን ግንኙነት ለማጥናት ሲፈለግ ከሁሉም ሰው ዳታ መሰብሰብ አይቻልም በተለያዩ ምክንያቶች አንደኛ ታይም አይበቃም ሁለተኛ ኢነርጂ በጣም ኮንሱም ያደርጋል ሶስተኛ ብዙ ብር ያስፈልጋል ስለዚህ ሳምፕል ነው የምንወስደው ማለት ራይት ሶ እነዚህ ነገሮች እንዳላሉ ኢኮኖሚክ statistics የሚለው ላይ የመጨረሻው የሚሆነው mathematical statistics ነው estimation and testing techniques right ስለዚህ ስሎፑ ምን ያህል ነው ኢንካም በአንድ ሲጨምር ኮንሰምፕሽን በምን ያህል ነው የሚጨምረው ፖዚቲቭ ሪሌትድ ከሆነ right ኢንካም ሲጨምር ኮንሰምፕሽን ይጨምራል ወይስ ይቀንሳል ሪሌሽንሺፓቸው ፖዚቲቭ ነው ወይስ ኔጌቲቭ ነው የሚለውን እናያለን ማለት ነው mathematical statistics ላይ so when say econometrics it is a combination of economic theory
mathematical economics, economic statistics, and the last one mathematical statistics, right? Mathematical statistics. So ጎሉ ምንድነው? ኢኮኖሜትሪክስ ጎሉ ለምን ነው እናንተ የምትማሩት ለምን ነው ዲቨሎፕስ የተደረገው right? ለምን ኢኮኖሚክስ ላይ ብቻ አልቆመም የሚል ጥያቄ ሊመጣባችሁ ይችላል right? So what is the goals of or the uses of econometrics? So የመጀመሪያው estimation ነው ማለት right? Estimations of economic parameters or relationship needed for policy or decision making. ስለዚህ የመጀመሪያው estimation ነው ማለት right? Estimation ለምሳሌ በአሁን ሰዓት ኢትዮጵያ ውስጥ አንዱ የኢኮኖሚክ ችግር የኑሮ ውድነት ነው አይደል? ኢንፍሌሽን right? ስለዚህ ኢንፍሌሽንን የትኛው ቫሪያብል ነው አፌክት የሚያደርገው የሚለውን ማጥናት ትፈልጉ ይችላላችሁ። በምን ያህል right? በምን ያህል የትኛው ቫሪያብል ለምሳሌ መኒ ሰፕላይ ነው ትችላላችሁ right? መኒ ሰፕላይ በ1% ሲጨምር ኢንፍሌሽን በምን ያህል ነው የሚጨምረው right? መጀመሪያ ሳይናቸው ፖዚቲቭሊ ሪሌትድ ናቸው የሚለውን ነገር ማጥናት አለብን። ከዛ በኋላ ደግሞ ማግኒቲዩድ right? ወይ ደግሞ ሳይዙን ማወቅ አለብን። ሶ ኤስቲሜሽን ማለት ያን ነው። ያቺ ሳይዝ መኒ ሰፕላይ በአንድ ሲጨምር ኢንፍሌሽን በምን ያህል ነው የሚጨምረው ያንን እናጠናው በኤስቲሜሽን ነው ማለት ነው። ወይ ደግሞ ወደ ቀድሞ ኤግዛምፕል ስንመለስ ኢንካም በአንድ ሲጨምር ኮንሰምፕሽን በምን ያህል ነው የሚጨምረው right? ያቺን ማወቅ አለብን ማንኛውንም አይነት ፖሊሲ ከመወሰናችን በፊት። ለምሳሌ የኑሮ ውድነቱን ለመቀነስ መንግስት የተለያዩ መፍትሄዎች ማስቀመጥ ይፈልጋል right? ስለዚህ ኢንፍሌሽንን አፌክት የሚያደርጉ ቫሪያብሎችን መለየት አለበት። ከለየ በኋላስ ኢንፍሌሽንን ፖዚቲቭሊ አፌክት የሚያደርጉ ቫሪያብሎችን ቫሊያቸውን መቀነስ አለበት ማለት right? ኢንፍሌሽንን ኔጌቲቭሊ አፌክት የሚያደርጉትን ደግሞ መጨመር አለበት ማለት right? ነገር ግን ብዙ ሊሆኑ ይችላሉ እነዚህ ቫሪያብሎች ከአንዱ እንደገና ደግሞ ፕራዮሪታይዝ ማድረግ አለብን። ስለዚህ ምን እናያለን? የነዚህ ኢንዲፔንዳንት ወይ ደግሞ ኤክስፕላናቶሪ ወይ ደግሞ ዲተርሚናንት ወይ ደግሞ ኤክሶጂኒየስ ቫሪያብሎች ሳይዛቸውን ኢንፍሌሽን ላይ ወይ ደግሞ ኮንሰምፕሽን ከሆነ ኮንሰምፕሽን ላይ ያላቸውን ኢምፓክት ሳይዙን እናያለን right? ትልቅ ሳይዝ ኢምፓክቱ ትልቅ ሳይዝ ያለውን ወይ ደግሞ ትልቅ ማግኒቲዩድ ያለውን ኢምፓክት ያለውን ቫሪያብል ላይ ፎከስ እናደርጋለን ሁሉንም ቫሪያብሎች ኮንሲደር ማድረግ ስለማንችል ማለት ነው። ሶ ኤስቲሜሽንስ ኦፍ ኢኮኖሚክ ፓራሜትር ኦር ሪሌሽንሺፕ estimations of economic parameters or relationship needed for policy or decision making የሚለው የመጀመሪያ ጎል ነው ማለት ነው right? so ለፖሊሲ ሜኪንግ ለዲሲሽን ሜኪንግ በቫሪያብሎች መካከል ያለው ግንኙነት ፖዚቲቭ ነው ኔጌቲቭ ነው የሚለውን ማወቅ እንፈልጋለን። በምን ያህል ነው ሳይዙን ደግሞ ማወቅ እንፈልጋለን። ሁለተኛው ቴስቲንግ ነው right? so ኢኮኖሚክ ቲዮሪዎችን እንዳሉ ቀጥታ አዶፕት እናደርጋቸው ላንቀበላቸው እንችላለን right? ስለዚህ ፕሩፍ እናደርጋለን። ለምሳሌ ካይነስ ቅድም ብያለሁ ኢንካም ኮንሰምፕሽንን ፖዚቲቭሊ አፌክት ያደርገዋል። ሶ ቴስት ማድረግ አለብን right? ብዙ ኢኮኖሚስቶች መኒ ሰፕላይ ኢንፍሌሽንን አፌክት ያደርገዋል ፖዚቲቭሊ ይላሉ right? ያንንም ቴስት ማድረግ አለብን። ሶ ቴስቲንግ ኢኮኖሚክ ቲዮሪ is another goals of econometrics. third forecasting or predictions. ስለዚህ ለዛሬ ብቻ አይደለም ኢኮኖሜትሪክስ ስንሰራ ፓራሜትሮችን ስናቅ ኢንተርሴፕት እና ስሎፓችንን ስናቅ right? ኤስቲሜት አድርገን ቫልዩዎችን ስናገኝ ለዛሬ ብቻ ከዚህ በፊት የነበረውን ዳታ ተጠቅመን ከዚህ በፊት የነበረውን ኦን አቨሬጅ ያለውን ነገር ብቻ ማሳየት አይደለም ፈልገው ለፊውቸር ደግሞ ለቀጣዩ ደግሞ ፕሪዲክት ማድረግ ፎርካስት ማድረግ መተንበይ ደግሞ እንፈልጋለን right? so that's also the goals of econometrics, forecasting or predictions of the future values of economic magnitude. የመጨረሻው ኢቫሉዌሽንስ ነው right? evaluations of policies and programs. ኢቫሉዌት ማድረግ አለብን። ብዙ ለምሳሌ ብዙ ኤንጂኦዎች ወይ ደግሞ መንግስት ራሱ የተለያዩ ችግሮችን ለመፍታት የተለያዩ ፕሮጀክቶችን ይቀርጻል right? ከዛ በኋላስ እነዛ ፕሮጀክቶች ሪሊ ችግሮቹን ፈተዋቸዋል ወይ ደግሞ የዛ ፕሮጀክት ተጠቃሚ የሆኑ ሰዎች ከማይጠቀሙ አንፃር ምን አይነት ልዩነት አመጣዋል የሚለውን ደግሞ ኢቫሉዌት ማድረግ እንፈልጋለን right? so that's also the goals and the use of econometrics, evaluations of policies or programs. so የተለያዩ ሞዴሎች አሉ። ፕሮፐርቲ ስኮር ማች ፒስማ የሚባል አለ፣ ኢንዶጂነስ ስዊቺንግ ሪግሬሽን ሞዴል የሚባል አለ፣ ዲፈረንስ ኢንዲፈረንስ የሚባል ሞዴል አለ። የተለያዩ ሞዴሎች ተጠቅመን ኢኮኖሜትሪክ ሞዴሎች ተጠቅመን ኢምፓክት ኢቫሉዌት እናደርጋለን right? ትሪትድ ግሩፕ እና ኮንትሮል ግሩፕ እና ትሪትድ ግሩፕ ኮንትሮል ግሩፕ እና ትሪትድ ግሩፕ እያልን የከፋፈልን
በፖሊሲው ወይ ደግሞ በፕሮግራሙ ተጠቃሚ የሆኑና ተጠቃሚ ያልሆኑ ሰዎችን ልዩነት እናያለን ኢቫሉዌት እናደርጋለን ፖሊሲዎች ምን ያህል ኢፌክቲቭ እንደነበሩ ቼክ እናደርጋለን ኢፌክቲቭ ካልነበሩ እንቀይራለን ማለት ነው ኢፌክቲቭ ከነበሩ ደግሞ እንቀጥልባቸዋለን ማለት ነው so anyways the goals or uses of econometrics are estimation testing forecasting and evaluation ናቸው ማለት ነው ሌላኛው ሞዴል ኢኮኖሚክ ሞዴል and econometric ሞዴል ነው ሞዴል እንደምታውቁት almost ሁሉም ዲሲፕሊን ላይ አለ ሁሉም ሳብጀክት ላይ ሞዴል አለ it simply means the simplified presentations of the real world phenomena or the simplified pictures of the real world phenomena right ስለዚህ ዓለም ላይ የሆነ ያለውን በአካባቢያችን የሆነ ያለውን ነገር በቀላሉ ሲሙሌት የምናደርግበት በቀላሉ የምናሳይበት ነገር ነው ሞዴል ምክንያቱም ለምሳሌ ሐረር ላይ ወይ ሐረሚያ ላይ ወይ ድሬዳዋ ላይ ያለውን ነገር ከሆነ ማየት እንፈልገው ድሬዳዋ ላይ ወይ ሐረር ላይ ወይ ሐረሚያ ላይ ያሉትን ሰዎች እንዳለ ያሉትን ዲሲሽን ሜኪንግ ዩኒቶች እንዳለ ኮንሲደር ማድረግ አንችልም ራይት ወይ ደግሞ አንድን ቫሪያብል በጣም ብዙ ቫሪያብሎች አፌክት ሊያደርጉት ይችላል ራይት ሁሉንም ቫሪያብሎች ኮንሲደር ማድረግ አንችልም ስለዚህ ምን ያስፈልገናል ሞዴል ያስፈልገናል with some assumptions right with some assumptions so model is a simplified presentations so reality በጣም sophisticated ስለሆነ በጣም complicated ስለሆነ የሆነ የተወሰኑ ቫሪያብሎችን የተወሰኑ ነገሮችን ኮንሲደር አድርገን ሪሜን ኮንስታንት አድርገን የተወሰኑ አሰምፕሽኖችን ወስደን ዲቨሎፕ የምናደርገው ነገር ነው ማለት ነው right it is simplified representations of the real world phenomena that's model ከሞዴል ወዴት ነው የምንመጣው ኢኮኖሜትሪክስ ስለሆነ ያየን ያለ ነው ወደ ኢኮኖሚክ ሞዴል ደግሞ እንመጣለን ማለት right ወደ ኢኮኖሚክ ሞዴል እንመጣለን so model on relationship between or among economic variables right so ቀደም ብያለሁ ሞዴል ላይ ለምሳሌ ቫሪያብሎች መካከል ከሆነ አንድን ቫሪያብል በጣም ብዙ ቫሪያብሎች አፌክት ሊያደርጉት ይችላሉ ብለናል ለምሳሌ ቀደም kindness consumption is the functions of income ብሏል አይደል consumption is the functions of income ይላል ማክሮ ኢኮኖሚክ ካይኔሽያን ኢኮኖሚክስ ታነቡ consumption is the functions of income የኛ ኮንሱም እናደርገው አማውንት ገቢያችን ላይ ዲፔንድ ያደርጋል የሚል ስቴትመንት አለ ነገር ግን ኮንሰምፕሽን ገቢ ላይ ብቻ አይደለም ዲፔንድ የሚያደርገው ጤናችሁ ላይ ዲፔንድ ያደርጋል ጤናችሁ ጥሩ ካልሆነ ብዙ ኮንሱም ላታደርጉ ይችላልችሁ ወይ ደግሞ ኮንሰምፕሽናችሁ በሌላኛው ዳይሬክሽን ደግሞ ሄልዝ ኤክስፔንዲቸራችሁ ደግሞ ሊጨምር ይችላል ኮንሰምፕሽናችሁ ኤኒዌይስ ኤጅ ላይ ማተር ያደርጋል እድሜ ይወስነዋል ኮንሰምፕሽንን ዌዘር ኮንዲሽን ራሱ አፌክት ሊያደርገው ይችላል የተለያዩ ቫሪያብሎች አፌክት ያደርጉታል ራይት ወይ ደግሞ ሾክ አፌክት ያደርጋል ኮንሰምፕሽንን የተለያዩ ሾኮች ድርቅ ሊሆን ይችላል ከቤተሰብ ዋና ገቢ የሚያስገባ ሰው መሞት ሊሆን ይችላል የተለያዩ ነገሮች የዝናብ አለመኖር ሊሆን ይችላል የተለያዩ ነገሮች ወይ ደግሞ የዝናብ በጣም መዝነብም ሾክ ይሆናል ሊሆን ይችላል ራይት ስለዚህ ብዙ ፋክተሮች ኮንሰምፕሽን አፌክት ያደርጉታል ማለት ነው ሶ ከነዛ ግን የሆኑ የተወሰኑትን መርጠን ማየት ስንፈልግ ኢኮኖሚክ ሞዴል ያስፈልገናል ሞዴል on relationship between or among economic variables so economic model ስንል የሞዴልን ሜጀር ፕሪንሲፕል አንስተን right ሞዴል የምንለው ምንድነው simplified presentations of the real world phenomena ነው ያንን ወደ ኢኮኖሚክ ኮንሴፕት ነው አዶፕት የምናደርገው so economic model is model on relationship between or among variables ነው ማለት right so Keynesian consumption model እንችላለን consumption as a function of income right as a function of income then more advanced እናደርገው we'll find econometric model right economic model combined with assumptions about random natures of the data right random natures of the data unpredicted ሲሆን ማለት ነው ወይ ደግሞ የሆነ some probability ያለው ሲሆን ወይ ደግሞ probabilityውን በእርግጠኝነት ዲፋይን ማድረግ የማትችሉበት ሁኔታ ሲሆን ማለት ነው econometric model አለ so economic model combines with assumptions about random nature right random natureውን accept ያደረገ ሲሆን right economic model combines with the assumptions about random natures of the data will have econometric model ስለዚህ ሞዴል አለን it is simplified pictures of real world phenomena ነው then economic model ደግሞ ስንል economic variableዎችን ኮንሲደር የሚያደርግ ሞዴል ሲሆን ነው ማለት ነው right ከዛ በኋላ ደግሞ econometric model አለ random natures of the data consider ስናደርግ econometric ይሆናል ሞዴላችን ወይ ደግሞ error term ኢንክሉድ ስናደርግ disturbance term
ኢንክሉድ ስናደርግ ሞዴላችን ላይ ኢኮኖሜትሪክ ሞዴል ይሆናል ራይት ኢኮኖሜትሪክ ሞዴል ይሆናል ማለት ነው with regards to approach in economics ወይ ደግሞ ምናልባት አንዳንድ ጊዜ ከሪሰርች ጋርም ይሄ አንድ አይነት ነው በነገራችን ላይ ከኢኮኖሜትሪክስ ከተማራችሁ በኋላ ቀጣይ ሪሰርች ትማራላችሁ at the end of the day ኢኮኖሜትሪክስን ሪሰርች ላይ አፕላይ እንድታደርጉት እንደ ቱል እንደ መሳሪያ እንድትጠቀሙበት ነው ምክንያቱም ዲፋይን ስናደርገው ምንድነው ያለው ኢኮኖሜትሪክስ is economic measurement right that uses economic theory mathematical statistics economic statistics right and the likes so econometric approach የመጀመሪያው ኢኮኖሚክ ቲዮሪ ያስፈልገናል ወይ ደግሞ ሞዴል ያስፈልገናል right consumption theory ሊሆን ይችላል consumption function ሊሆን ይችላል right ወይ ደግሞ ዲማንድ ሊሆን ይችላል ወይ ደግሞ ሌላ ማንኛውም ሊሆን ይችላል ስለዚህ መጀመሪያ ቲዮሪ ወይ ደግሞ ሞዴል ያስፈልገናል ማለት ነው በመቀጠል የዛን ሞዴል ማቴማቲካል ፈንክሽኑን እንጽፍለታለን ማቴማቲካል ሞዴል ያስፈልገናል ማለት ነው right ኢኮኖሚክ ቲዮሪ አለን ኢኮኖሚክ ቲዮሪውን in terms of mathematical model እንገልጸዋለን ማለት ነው በመቀጠል ኢኮኖሜትሪክ ሞዴል እናደርገዋለን ኮንቨርት እናደርገዋለን ከማቴማቲካል ሞዴል ወደ ኢኮኖሜትሪክ ሞዴል ኮንቨርት እናደርገዋለን by introducing the error term or the disturbance term ስለ error term እና disturbance term in detail እናያለን ቀጣይ so ያንን ስንጨምርበት እና ራንደም ኔቸሩን of the data consider ስናደርግ ኢኮኖሜትሪክ ሞዴል ይሆናል ማለት ነው so we have theory will be converted to mathematical function or mathematical model and then the mathematical model will be developed into econometric model by considering the random natures of the data and by including the error term or the disturbance term so economic theory in an empirically testable form ይሆናል ማለት ነው econometric model and then ቀጣይ ስቴፕ የሚሆነው ዳታ ኮሌክሽን ነው ለምሳሌ keynesian theory ያው በተደጋጋሚ እሱን እንጠቀም ቀጣይም እሱን እየተጠቀምን ስለምንሄድ የተወሰነ ደረጃ ድረስ ኢንካም ሲጨምር ኮንሰምፕሽን ይጨምራል ኢንካም ሲቀንስ ኮንሰምፕሽን ይቀንሳል or there is positive relationship between income and consumption and ምን ጨምረንበታል እዚህ ላይ ኢንካም የሚጨምርበት ፕሮፖርሽን ኮንሰምፕሽን በኢንካም ምክንያት ከሚጨምርበት ፕሮፖርሽን የበለጠ ነው ወይ ደግሞ ኢንካም በአንድ ሲጨምር ኮንሰምፕሽን ከአንድ ባነሰ ነው የሚጨምረው የሚል ስቴትመንት አስቀምጠናል ሴቪንግ የሚባል ነገር ስላለ ማለት ነው ሶ የመጀመሪያው ኢኮኖሚክ ቲዮሪ ነው አለ ቀጣይ ማቴማቲካል ሞዴል ነው አለ ከዛ ኢኮኖሜትሪክ ሞዴል ነው አለ ከዛ በኋላ ዳታ ኮሌክሽን ነው ለምሳሌ ኮንሰምፕሽን ላይ ከሆነ ምንድነው የምናደርገው ማለት ነው ዳታ እንሰበስባለን የተለያዩ ሰዎች ጋር እየሄድን ገቢ ስንት ነው ኮንሰምፕሽን ወጪስ ምን ያህል ነው ራይት የተለያዩ ሰዎች ጋር ሳምፕል ሳይዛችን እስከሚፈቅደው ድረስ ከሁሉም መሰብሰብ አንችልም ስለዚህ ዳታ እንሰበስባለን ግን ዳታ ከመሰብሰባችን በፊት we need to have some prior information ምን አይነት ዳታ ነው የምንሰበስበው ከየትኛው ቦታ ራይት ሪሰርቻችን የት ነው የሚሰራው ሳምፕል ሳይዛችን በየትኛው መንገድ ነው መሆን ያለበት የምንሰበስበው ዳታ ምን አይነት ነው ራይት በምን መልኩ ነው የምንሰበስበው የሚለውን ነገር ኮንሲደር እናደርጋለን ማለት ነው ሶ ኢኮኖሚክ ቲዮሪ አለን ቲዮሪውን ወደ ማቴማቲካል ፈንክሽን ቀየርን ማቴማቲካል ሞዴሉን ደግሞ ወደ ኢኮኖሜትሪክ ሞዴል ቀየርን by introducing the error term and then data collect አደረግን right ከዛስ and then data analysis ነው የሚከተለው ማለት ነው estimations of the model ስለዚህ ኮንሰምፕሽን እና ኢንካም መካከል ከሆነ ዳታ የሰበሰብን ያለ ነው ስለዚህ ኢንካም ሲጨምር ኮንሰምፕሽን በምን ያህል ነው የሚጨምረው ፖዚቲቭ ከሆነ ሪሌሽን ኔጌቲቭ ደግሞ ከሆነ ኢንካም ሲጨምር ኮንሰምፕሽን በምን ያህል ነው የሚቀንሰው obviously ፖዚቲቭ ነው የሚሆነው right ስለዚህ እሱን ቼክ እናደርጋለን ማለት ነው ስሎፑን the change in consumption as a result of change in income በመጨመሩ ምክንያት ኮንሰምፕሽን በምን ያህል ነው የሚጨምረው በአንድ ሲጨምር ኢንካም ኮንሰምፕሽን በምን ያህል ነው የሚጨምረው የሚለውን ያቺን ስሎፑን እናገኛለን ኮኤፊሺየንት እንላለን ማለት ነው ኢንተርሴፕቱንም እናገኛለን ኢንካም 0 ቢሆን ኮንሰምፕሽን ስንት ነው ኢንተርሴፕት ምንለው እሱ ነው ራይት ኢንካም 0 ቢሆን ኮንሰምፕሽን ስንት ነው ኢንተርሴፕቱን እናውቃለን ማለት ነው ስለዚህ ይሄን ኤስቲሜት እናደርጋለን ሁለቱም ፓራሜትሮች the intercept and the slope parameters ከዛስ test of hypothesis ይቀጥላል ማለት ነው verifying any claim suggested by the economic model so የተነሳ ነው ከካይኔዚያን ኢኮኖሚክ ሞዴል ካይነስ positive relationship between consumption and income ብሏል ኢንካም የሚጨምርበት ፕሮፖርሽን ወይ ደግሞ ኮንሰምፕሽን የሚጨምርበት ፕሮፖርሽን ኢንካም ከሚጨምርበት ያነሰ ነው ብሏል ራይት እነዛ ነገሮች ቴስት እናደርጋለን hypothesis testing of hypothesis verifying any claim suggested by the economic model so
ኢኮኖሚክ ቲዮሪ ያለን ወደ ማቴማቲካል ሞዴል ተቀየረ። ኢኮኖሜትሪክ ሞዴል አደረግነው። ዳታ ኮሌክት አደረግን፣ አናሊሲስ አደረግን፣ ኢስቲሜት አደረግን። አልፋና ቤታ ወይ ደግሞ ኢንተርሴፕት እና ስሎፕ፣ ኢንተርሴፕት እና ኮኤፊሽንት ፓራሜትር ራይት ዲቨሎፕ አደረግን። ከዛ በኋላ ቴስት እናደርጋለን። ቴስት ኦፍ ሃይፖቴሲስ ይቀጥላል። ኤንድ ዜን ቴስት ካደረግን በኋላ ቫሊድ መሆኑን ካወቅን በኋላ ራይት ኢንተርፕሬቲንግ ሪዛልትስ ኤንድ ዩዚንግ ዘ ሞዴል ፎር ፓርቲኩላር ፐርፐስስ ራይት ኢንተርፕሬት እናደርጋለን። እንዴት ነው ኢንተርፕሬት የምናደርገው? ኮኤፊሽንቶች ካገኘን በኋላ ኢንከም በዚህን ያህል ሲጨምር ኮንሰምፕሽን በዚህን ያህል ይጨምራል። ፖዚቲቭ ሪሌሽንሺፕ ካገኘን ራይት። ኔጌቲቭ ካገኘን ኢንከም በዚህን ያህል ሲጨምር ኮንሰምፕሽን በዚህን ያህል ይቀንሳል። በእርግጥ ፖዚቲቭ ነው የምናገኘው ተብሎ ይጠበቃል ኮንሰምፕሽን እና ኢንከም መካከል እያልን ኢንተርፕሬት እናደርጋለን። and then using the model for particular purpose ለምንፈልገው ዓላማ ደግሞ ልንጠቀምበት እንችላለን። ኢንፍሌሽን እና መኒ ሰፕላይ ላይ ከሆነ የሰራ ነው ኢንተርፕሬት እናደርጋለን። መኒ ሰፕላይ በዚህን ያህል ሲጨምር ኢንፍሌሽን በዚህን ያህል ይጨምራል። ከዛስ ስለዚህ መኒ ሰፕላይን መቀነስ አለብን ኢንፍሌሽንን ለመቀነስ፣ የኑሮ ውድነትን ለመቀነስ የመኒ ሰፕላይን መንግስት መቀነስ አለበት የሚል አይነት ስቴትመንት ላይ ልንደርስ እንችላለን ማለት ነው። ሶ እነዚህ 7 ሜጀር ስቴፖች ናቸው። አንዳንድ ጊዜ 8 ሊሆኑ ይችላሉ፣ ግን በዋናነት እነዚህን ከያዝን በቂ ነው። ኢኮኖሚክ ቲዮሪ ያስፈልገናል። ከኢኮኖሚክ ቲዮሪ ወደ ማቴማቲካል ሞዴል እንመጣለን። and then we'll develop econometric model, and then we'll collect the data, and then we'll make some kinds of analysis, and we'll estimate alpha and beta or the intercept and the coefficient, right? And then we'll test the hypothesis, and at the end of the day we'll interpret the result, and we can use the model, right? We can use the model. So let's see them one by one with the previous Keynesian consumption model, right? So the መጀመሪያው statement of theory or hypothesis ነው, right? Example: people increase consumption as income increases, but not by as much as the increase in their income. እስካሁን ደስ እንዳልኩት ነው, right? ኢንካማቸው ሲጨምር ሰዎች ኮንሰምፕሽናቸው ይጨምራል። ነገር ግን ኢንካማቸው በጨመረበት ፕሮፖርሽን አይደለም ኮንሰምፕሽናቸው የሚጨምረው። ሁለተኛ specifications of the mathematical model። ስለዚህ ይሄን ከላይ ያስቀመጥነውን ስቴትመንት በማቴማቲካል ሞዴል እንቀይረዋለን። let's say C stands for consumption, C stands for consumption, alpha stands for intercept, intercept ይሄ ማለት ኢንካም 0 ቢሆን ኮንሰምፕሽን ስንት ነው ነው። በዋይ ቦታ በኢንካም ቦታ 0 ብታስገቡ 0 ታይምስ ቤታ 0 ነው የሚሆነው። ኮንሰምፕሽን is equal to alpha ይሆናል። ስለዚህ ኢንካም ባይኖር ሰውየው ምን ያህል ኮንሱም ያደርጋል ነው ኢንተርሴፕት። so now we assume that C is consumption, Y is income። Y የሰውየው ገቢ ነው፣ C ኮንሰምፕሽን ነው፣ P ደግሞ ስሎፕ ነው። change in consumption as a result of change in Y ወይ ደግሞ በሌላ መንገድ derivations of consumption with respect to income ማለት ነው, right? The derivation of consumption with respect to income or change in consumption as a result of change in income ማለት ነው። የመጨረሻው ኢንተርሴፕት ነው ወይ ደግሞ አልፋ ወይ ኢንተርሴፕት። ኢንካም 0 ቢሆን ኮንሰምፕሽን ስንት ይሆናል የሚለውን ነው የሚያሳየን። ሌላ ላይ ካስቀመጥነው ስቴትመንት ምንድነው ፖዚቲቭ ሪሌሽንሺፕ እንዳላቸው ነው የሚያሳየው። ስለዚህ ኮንሰምፕሽን is equal to አልፋ ፕላስ ያልነው ለዛ ነው ፕላስ ቤታ ዋይ። ሌላው ምንድነው ኮንሰምፕሽን ኢንካም ከሚጨምርበት አማውንት ባነሰ ነው የሚጨምረው ብለናል። ስለዚህ ቤታችን እቺ ስሎፓችን it is between 0 and 1, right? It is between 0 and 1 በ0 እና በ1 መካከል ነው ላይ የምታደርገው። it is called marginal propensity to consume. out of total income how much percent or how much proportion will be used for consumption የምትለው ነው የምታሳየው ማለት ነው, right? ከአጠቃላይ ከገቢያችን ከኢንካማችን ምን ያህል ፐርሰንት ነው ለኮንሰምፕሽን የሚውለው። ሶ ከዛ የሚቀረው ለሴቪንግ ነው የሚለው ማለት ነው። ምክንያቱም according to Keynes consumption is equal to income minus saving ነው ወይ ደግሞ income is equal to consumption plus saving ወይ ደግሞ saving is equal to income minus consumption ነው, right? እንደዛ ስለሆነ በ0 እና በ1 መካከል ናት ቤታ marginal propensity to consume ማለት ነው። ሶ ሶስተኛው ስቴፕ specifications of the econometric model, right? አሁን ቅድም ኢኮኖሚክ ማቴማቲካል ሞዴል ላይ consumption is equal to the intercept alpha plus the slope beta times income ነበር። አሁን ግን e አለች, right? the error term and we also assume that beta is between 0 and 1, beta is greater than 0 and it is less than 1 and it is MPC which is marginal propensity to consume and still alpha is the intercept
and beta is the slope parameter, or it is marginal propensity constant. But we also introduce one new thing, which is the error term. ስለዚህ ኢኮኖሜትሪክ ሞዴል ላይ error term-ን introduce እናደርጋለን ማለት ነው። error term or stochastic term or disturbance term እንለዋለን። so ይሄ በጣም የሚገርም ጥቅም ነው ያለው variable እንበለው variable ነው the error term, right? the error term or the disturbance term እንደ variable እንኳን ላንቆጥረው እንችላለን። so ምንድነው error term የሚይዘው? it captures several factors. one, omitted variable bias ለምሳሌ ኮንሰምፕሽን ቅድም እንዳልኩት በኢንከም ብቻ አይደለም አፌክት የሚደረገው ሌሎች ፋክተሮች አሉ ኮንሰምፕሽንን አፌክት የሚያደርጉ right እነሱን ኢንክሉድ አላደረግንም so ያንን ካፕቸር ያደርግልናል omitted variable bias by the error term or stochastic term or the disturbance term በሚለው ማለት ነው። ሁለተኛ measurement error in the dependent variable and wrong functional forms, right? measurement error in the dependent variable and wrong functional forms, right? wrong functional forms. so እዚህ ጋር ምንድነው ቀደም እንዳልኩት ከአጠቃላይ ከፖፑሌሽን ዳታ አንሰበስብም ከሳምፕል ነው so በዛ ሂደት ውስጥ ደግሞ የኮምፒቲሽን ኤረር ሊኖር ይችላል ሜጀርመንት ኤረር ሊኖር ይችላል ሞዴላችን ደግሞ ስፔሲፋይ ስናደርግ ኤረር ሊኖር ይችላል ያንንም እንደገና ኤረር ተሙ ካፕቸር ያደርጋል ሌላው ደግሞ ራንደምነስ ኦፍ ሂውማን ቢሄቪየርን ካፕቸር ያደርጋል right so ብዙ ጊዜ ኢኮኖሚክ ቲዮሪዎች አይታችሁ ከሆነ ራሽናሊቲ አሰምፕሽን አላቸው ኮንሱመር ከሆነ ዘ ኮንሱመር ኢዝ ራሽናል ፕሮዲዩሰር ከሆነ ዘ ፕሮዲዩሰር ራሽናል የሚል አሰምፕሽኖች አሉ የተለያዩ አሰምፕሽኖች እናስቀምጣለን but in reality ግን ነገሮች ራንደም ናቸው so randomness of human behaviorም ኮንሲደር እናደርጋለን ማለት ነው so እነዚህ ነገሮች ካፕቸር ያደርጋል the error term or the disturbance term so ከማቴማቲካል ሞዴል ወደ ኢኮኖሜትሪክ ሞዴል ስንመጣ ምን ይቀየራል ማለት ነው error term-ን ኢንክሉድ እናደርጋለን ኢኮኖሜትሪክ ሞዴል ላይ አራተኛ obtaining data ነው ዳታ ኮሌክት እናደርጋለን አምስተኛ estimating the parameter of the model right how we can use a numbers of method right በተለያየ መንገድ ፓራሜትሮችን ማግኘት ይቻላል ሞመንት ሜትር ማክሲመም ላይክሊሁድ OLS እንደገና ሞዴሎቹም ደግሞ የተለያዩ ሊሆን ይችላል right የምንጠቀምባቸው ሞዴሎችም ደግሞ የተለያዩ ሊሆን ይችላል right የተለያዩ ሊሆን ይችላል እሱን እንግዲህ ቻፕተር 2 ላይ in detail የምናየው for now let's say econometric model ተጠቅመን ይሄን ሪዛልት አገኘን ብለን አስብ right ሲ ሃት አለች ሲ ሃት ማለት ኤስቲሜትድ ኮንሰምፕሽን ነው እቺ ሃት ምልክት ካለች መጽሐፎች ላይ የምታየው ከሆነ ኤስቲሜትድ ማለት ነው ዳታውን ሰብስበን ዳታውን ከሰበሰብን በኋላ ወደ ኤክሴል አስገብተን ከኤክሴል ላይ ደግሞ ወደ ስታታ አፕሊኬሽን አስገብተን ኢኮኖሜትሪክ ሜቶዶችን ተጠቅመን ሪግረስ አድርገን የምናገኛቸው ፓራሜትሮች ናቸው ማለት ነው right so እዚህ ጋር ቀደም አልፋ የነበረው አሁን 184.08 ነው ቀደም አልፋ የነበረው ቀደም ቤታ የነበረው አሁን 0.8 ነው right 0.8 ነው ይሄ ማለት ምን ማለት ነው የሰውየው ኢንከም በአንድ ቢጨምር ኮንሰምፕሽኑ በ0.8 ይጨምራል ማለት ነው ማርጂናል ፕሮፐርቲ ኮንሱሙ 0.8 ነው ማለት right out of total income 80% ለኮንሰምፕሽን ነው የሚለው ማለት ነው የሚቀረው 20% ደግሞ ለሴቪንግ ነው ማለት ነው ኢንከም 0 ቢሆንስ y 0 ቢሆን ኮንሰምፕሽን 184.08 ይሆናል ኢንተርሴፕት ያልነው ማለት ነው አንድ ሰው ገቢ ባይኖረውም ያው መመገቡ ኮንሱም ማድረጉ መጠቀሙ አይቀርም አለበዛ በህይወት አይኖርም right ስለዚህ እንዴት ነው ኮንሱም የሚያደርገው ምናልባት ሊበደር ይችላል right ወይ ሊሰርቅ ይችላል አማራጭ ካጣ maybe he will beg in front of churches and mosques ሊለምን ይችላል right so ስለዚህ autonomous consumption አለ ማለት ነው income 0 እንኳን ቢሆን right income 0 እንኳን ቢሆን so y 0 ከሆነ 0 times 0.8 0 ነው consumption is equal to 184.08 ይሆናል ማለት ነው ስለዚህ አምስተኛው estimations of the parameter ነው so econometric ሜትዶችን ተጠቅመን አልፋ እና ቤታን ኤስቲሜት እናደርጋለን ኢንተርሴፕቱን እና ስሎፑን ይሄ አሁን ሲምፕል ሊኒየር ሪግሬሽን ነው ምክንያቱም አንድ ዲፔንዳንት ቫሪያብል እና አንድ ኢንዲፔንዳንት ቫሪያብል ነው ያለው ዲፔንዳንት ቫሪያብላችን ኮንሰምፕሽን ነው ኢንዲፔንዳንት ቫሪያብላችን ኢንከም ነው ማለት ነው በዚህ ኬስ ስድስተኛ የሚሆነው ሃይፖቴሲስ ቴስቲንግ ነው right ቅድም የተቀመጡ ነገሮች አሉ ኢንከም እና ኮንሰምፕሽን ፖዚቲቭሊ ነው ሪሌት የሚያደርጉት ብሏል ካይነስ ወይ ደግሞ ምን ስንነሳ ያስቀመጥነው ቲዮሪ ላይ ሌላው ደግሞ
ኢንከም በአንድ ሲጨምር ኮንሰምፕሽን ከአንድ ባነሰ ነው የሚጨምረው የሚል ስቴትመንት ማስቀምጠናል። ሶ ያን ቴስት እናደርጋለን። is 0.8 statistically significant, it is greater than 0 and less than 1 የሚለውን ቼክ እናደርጋለን ማለት ነው። ስታቲስቲካሊ ሲግኒፊካንቱን ቴስት እናደርጋለን። ሶ ይሄንን ቴስት የምናደርገው በቀጣይ እናያለን። የተለያዩ ሜትዶች አሉ። በዋናነት ቲ ቴስት እንጠቀማለን። ሶ ያን ተጠቅመን ስታቲስቲካሊ ሲግኒፊካንት መሆኑን ቼክ እናደርጋለን። ባይ ዘ ሩል ኦፍ ተም ቲ ቫልዩ ከሁለት በላይ ከሆነ 1.96 ወይ ደግሞ ከሁለት በላይ ከሆነ at 5% ሲግኒፊካንት ነው ብለን አክሴፕት እናደርጋለን ማለት ነው። ሶ ሰባተኛ የሚሆነው ኢንተርፕሬቲንግ ዘ ሪዛልት ኤንድ ዩዚንግ ዘ ሞዴል ፎር ፖሊሲ ኦር ፎርካስቲንግ ነው ማለት ነው። ስለዚህ አሁን ከላይ ያስቀመጥነው ኤስቲሜሽን ሪዛልት አለ 5 ቁጥር ላይ ያስቀመጥነው ኤስቲሜሽን ኦፍ ፓራሜትር። ስለዚህ በዚህ ሪዛልት መሰረት የሰውየው ኢንከም በአንድ ሲጨምር ኮንሰምፕሽኑ በ0.8 ይጨምራል ማለት ነው። ወይ ደግሞ የሰውየው ኢንከም በ1 ብር ከጨመረ ኮንሰምፕሽኑ በ80 ሳንቲም ይጨምራል ማለት ነው። የሰውየው ኢንከም በ100 ብር ከጨመረ ኮንሰምፕሽኑ በ80 ብር ይጨምራል ማለት ነው። የሚቀረው 20 ብር ወደ ሴቪንግ ይሆናል ማለት ነው። ራይት ሶ ነገር ግን ኢንተርፕሬት ስናደርግ ሁልጊዜም ስንጀምር other things remain constant ብለን other things remain constant as the income of the individual increased by 1 on average, right? on average በአማካይ ኮንሰምፕሽን በ0.8 ይጨምራል ብለን ኢንተርፕሬት እናደርገው። other things remain constant or ceteris paribus, right? other things remain constant or ceteris paribus as the income of the individual increases by 1 on average the level of his consumption will increase by 0.8 ብለን ነው ዲፋይን የምናደርገው ወይ ደግሞ ኢንተርፕሬት የምናደርገው ማለት ነው። ሶ ሌላኛው ኢንተርፕሬት የምናደርገው ኢንተርሴፕት ተርሙ ነው። ቀደም እንደነገርኳችሁ if income is equal to 0 then average consumption is going to be 184.08 ስለዚህ በዚህ በኩል ያለው በስክሪኑ በቀኝ በኩል ያለው 0.8 times y ወይ ደግሞ ቤታ times y induced consumption ነው የሚባለው ማክሮ ኢኮኖሚክስ ላይ consumption out of income ማለት ነው። induced consumption 0.8 times y ወይ ደግሞ ቤታ times y የምንለው it is induced consumption, that is consumption out of income ከገንዘባችን ከምናገኘው ገቢ ላይ ምን ያህል ፐርሰንቱን ነው የምንጠቀመው ምን ያህል አማውንቱን ነው የምንጠቀመው የሚለውን ነው የሚያሳየው። በቀኝ በኩል ደግሞ ያለው የመጀመሪያ ቫሪያብል ኢንተርሴፕት ነው አልፋ ያልነው ማለት ነው። ኢንተርሴፕት ነው it is autonomous consumption ኢንከማችን 0 ቢሆን ማክሲመም የምንጠቀመው 184.08 ነው ማለት ነው። ቅድም እንዳልኩት ለምነን ሊሆን ይችላል ተበድረን ሊሆን ይችላል ሰርቆ ሊሆን ይችላል ኤኒዌይስ ግን በህይወት እስካለ ድረስ ኮንሱም ያደርጋል። right that's autonomous consumption according to kindness. Pick the values of control variable y to get a desired value of target variable. አሁን ለምሳሌ ቀደም ብያቸዋለሁ ኢንከም በ100 ቢጨምር ኮንሰምፕሽን በዚህ ላይ ይጨምራል ብያቸዋለሁ። ዝም ብለን ለምሳሌ ኢንከም 100 ቢሆን ኮንሰምፕሽን ስንት ነው የሚለው ማወቅ ይቻላል። ኢንከም 100 ከሆነ then in a place of y we are going to substitute by 100 y-ን በ100 ሰብስቲቱት እናደርጋለን። so 100 ጊዜ 0.8 80 ይመጣል። 80 ሲደመር 184.08 is going to be the consumptions of the individual if his income is equal to 100 ማለት ነው። right ስለዚህ 264.08 ይሆናል ማለት ነው። የሰውየው ኢንከም 100 ከሆነ then ኮንሰምፕሽኑ 264.08 ይሆናል ማለት ነው። right 08 ምክንያቱም 184.08 plus 0.8 times 100 is going to be 80 plus 184 is going to be 264.08 ይሆናል ማለት ነው። ልክ እንደዛው 1000 ሲሆን 2000 ሲሆን እያል ማወቅ እንችላለን ማለት ነው። ኢስቲሜት አድርገን ባገኘነው ፓራሜትሮች መሰረት ሞዴል ሪዛልት መሰረት ማለት ነው። ሌላኛው በዚህ ፕሬዘንቴሽን በመጨረሻ የምናየው ታይፕስ ኦፍ ዳታ ነው። right types of data for economic analysis ነው። የመጀመሪያ የምናየው ታይም ሲሪየስ ዳታ ነው። is a collections of observations or behavior for a single subject or entity at different time interval over years at different time intervals ነው። ለምሳሌ የየቀን ሊሆን ይችላል ባይ ዘ ወይ ለምሳሌ የኮቪድ-19 ዳታ በየቀኑ ነው አይደል ኬዙ የተለያዩ ኬዝ የሚገኘው በየቀኑ
ዛሬ የሚያሰው ተያዘ ነገ ተነጎዳ ያለ በየቀኑ ሰዎች ይያዛሉ ስለዚህ ያንን ኮንቲኒየስሊ ለምሳሌ ለኢትዮጵያ በየቀኑ የነበረውን የኮቪድ-19 ኬዞች ምትቆጥሩና ካውንት ምታረጉና ምትይዙና ምትመዘግቡ ከሆነ ታይም ሲሪየስ ዳታ ነው ይባላል right because time series data is a collection of observations of behavior for a single subject or entity ለምሳሌ ለኢትዮጵያ ብቻ የኮቪድ-19 ኬዝን ኦቨር ታይም በየቀኑ ያለውን ኬዝ ምትመዘግቡ ከሆነ ታይም ሲሪየስ ዳታ ነው ይባላል ወይ ደግሞ ጂዲፒ ሊሆን ይችላል መኒ ሰፕላይ ሊሆን ይችላል አንኢምፕሎይመንት ሬት ሊሆን ይችላል ነገር ግን ታይም ኢንተርቫሉ ኮመን መሆን አለበት ለምሳሌ በአንድ አመት ከሆነ በየአንድ አመቱ አኑዋሊ ኳርተርሊ ከሆነ ኳርተርሊ right monthly ከሆነ monthly weekly ከሆነ weekly over time ነው ኮሌክት የምታደርጉት over time አንድ ጊዜ ብቻ ዳታውን ሰብስባችሁ አታቆሙ ተመሳሳይ ዳታ ለተመሳሳይ ጥያቄ ለአንድ ሀገር over time ተሰበስቡ ታይም ሲሪየስ ዳታ ይሆናል ማለት ነው በቀጣይ ቪዲዮ ሳምፕል አሳያችኋለሁ ታይም ሲሪየስ ዳታ ሁለተኛው ክሮስ ሴክሽናል ዳታ ነው data on one or more variable collected at a point in time time series ላይ over time ነው but in the case of cross sectional data it is at a point in time ለምሳሌ factors affecting the academic performance of undergraduate students in Haramain University research መስራት ቢፈልግ የተማሪዎችን ውጤት አፌክት የሚያደርጉትን ቫሪያብሎች ማወቅ ቢፈልግ ምንድነው ማድረገው ኩዌስቸን አዘጋጅና Haramain University የተማሩ ላሉ ተማሪዎች ነው መስጣቸው እንዲሞሉልኝ right ውጤታቸውን ምን አፌክት እንደሚያደርገው ለማወቅ ስለዚህ እዛው ጋር ይሞሉልኛል ልቀበላቸዋለሁ አት ታይም ነው በሚቀጥለው አመት ጠርቼ ኩዌስቸን አልሰጣቸውም ወይ ደግሞ አይሞሉልኝ right so at ታይም ነው የተለያዩ ቫሪያብሎች ጠይቃቸው ይችላል የ11ኛ ክፍል ውጤታቸውን ጠይቃቸው ይችላል እድሜያቸውን ከገጠር ነው ከከተማ ነው የመጡት ሚሊዮን ጠይቃቸው ይችላል right አሁን ያላቸውን CGPA ኢንትራንስ ኤግዛም ያመጡት ሪዛልት ጠይቃቸው ይችላል የተለያየ ቫሪያብል ግን at ታይም ነው right that's why it says cross sectional data a data on one or more variables right collected at a point in time time series ላይ ግን ሲሆን over time ነው መሰበስቡት ደግሞ ከአንድ ኤንቲቲ ነው ከኢትዮጵያ ከሆነ ከኢትዮጵያ ከጃፓን ከሆነ ከጃፓን ከአንድ ተቋም ከሆነ ከዛ ተቋም ኮመርሻል ባንክ ኦፍ ኢትዮጵያ ከሆነ ኮመርሻል ባንክ ኦፍ ኢትዮጵያ ከዳሽን ከሆነ ከዳሽን over time ተመሳሳይ ቫሪያብልን over time ነው መሰበስቡት ክሮስ ሴክሽናል ግን ከሆነ ከብዙ ሰዎች ሊሆን ይችላል ብዙ ቫሪያብል ሊሆን ይችላል ግን at time ነው ሶስተኛው ፑል ዳታ ነው this is special types of cross sectional data ነው pool data cross sectional observations collected over time but the unit does not have to be the same so cross sectional data ነው ለምሳሌ የቀደሙን ኤግዛምፕል ለመልሰውና Haramain University ተማሪዎች ውጤትን ምንድነው አፌክት የሚያደርገው ሪሰርች ከሆነ የሰራኝ ያለሁት በዚህ አመት ካሉ ተማሪዎች ሰበሰብኩኝ ዳታ ምናልባት እድሜያቸውን ያመጡትን 11ኛ ክፍል እና 12ኛ ክፍል ያወጡትን ክላስ ማኑስክሪፕት ውጤታቸውን ትራንስክሪፕት ማለት ነው ሶሪ የክላስ ትራንስክሪፕት ላይ ያለው ውጤታቸውን የኢንትራንስ ኤግዛም ሪዛልታቸውን ከገጠር ነው ከከተማ ነው የመጡት ላፕቶፕ አላቸው የላቸውም ጀንደራቸውን ሰበሰብኩ ምናልባት 2021 ላይ 2022 ላይ እንደገና ከሌላ አባሽ እንደገና ደግሞ ከተለያየ እንደገና ከሌሎች ተማሪዎች እንደገና ተመሳሳይ ጥያቄዎችን መሰበስብ ከሆነና ሁለቱም ጥያቄዎች የሁለቱም ጥያቄ የሰበሰብኳቸውን መርጅ ማድረገው ከሆነ ፑልድ ዳታ ይሆናል ማለት ነው cross sectional observations collected over time ስለዚህ አምናም ሰብስቤያለሁ ዘንድሮም ሰብስቤያለሁ but the unit does not to be the same ቫሪያብሎቹ አንድ አይነት ናቸው ነገር ግን መልስ የሚሰጡን ሰዎች ሪስፖንድ የሚያደርጉት ሰዎች ግን የተለያዩ ናቸው right ዳታ ኦቨር ታይም ነው የተሰበሰበው አምናም ዘንድሮ ተመሳሳይ ጥያቄዎች ናቸው ተመሳሳይ ቫሪያብሎች ናቸው ነገር ግን ዳታው የተሰበሰበው ከተለያዩ ዩኒቶች ነው ማለት ነው that is full data የመጨረሻው ዳታ ሎንጊቲዩዲናል ወይ ደግሞ ፓናል ዳታ ብዙ ጊዜ ፓናል ዳታ የሚለው ታውቁ ስፔሻል ታይፕስ ኦፍ ፑል ዳታ ነው ስፔሻል ታይፕስ ኦፍ ፑል ዳታ ነው የፑል ዳታ ፊቸር ነው ያለው in which the same cross sectional unit say a family or a firm is surveyed over time የቀድሙን ኤግዛምፕል እናርገውና ተማሪዎቹ ለምሳሌ አንደኛ አመት ሲገቡ ውጤታቸውን አፌክት የሚያደርጉ ቫሪያብሎችን ጠይቋቸው ቀድም ያልኩትን ኤጅ ላፕቶፕ መኖርና ለመኖር ከገጠር መምጣት ከከተማ መምጣት ራይት ጀንደራቸውን የ11 እና 12 ክፍል ትራንስክሪፕት ላይ ያለ ውጤታቸውን የኢንትራንስ ኤግዛም ሪዛልት ጠይቋቸው እነሱኑ ተማሪዎች እንደገና ሁለተኛ አመት ሲገቡ መጠይቃቸው ከሆነ እና ዳታውን መሰበሰብ ከሆነ ሶስተኛ አመት ሲገቡ አራተኛ አመት ሲገቡ እና ትራክ ሪከርድ ማድረግ ከሆነ
ያ ፓናል ዳታ ይባላል ማለት ነው right a special types of pooled data in which the same cross sectional units say a family or a firm is surveyed over time ሲሆን ማለት ነው ለምሳሌ factor affecting the performance of commercial banks in Ethiopia የሚል ሪሰርች መስራት ብትፈልጉ እና ለምሳሌ 5 ባንኮችን ብትለዩ ለምሳሌ ወይ ደግሞ 2 ባንኮችን ብትለዩ ለምሳሌ ለመስጠት ያህል ኮመርሻል ባንክ ኦፍ ኢትዮጵያ and ዳሽን ባንክ ብትሉ ስለዚህ የነዚህን የሁለት ባንኮች ምናልባት ሪተርን ኦን አሴታቸውን ሪተርን ኦን ኢኩዊቲያቸውንና ሌሎች ቫሪያብሎችን ላለፉት 5 አመታት ከሰበሰባችሁ ወይ 6 ወይ 7 አመት ከዛም በላይ ከሰበሰባችሁ ተመሳሳይ ጥያቄዎች ናቸው ከሁለቱ ካምፓኒዎች ኦቨር ታይም ነው የሚሰበሰቡት right ክሮስ ሴክሽናል ናቸው ምክንያቱም ከአንድ ካምፓኒ አይደለም የሚሰበሰቡት ከሁለት ከ3 ከ4 ከ5 ካምፓኒ የሚሰበሰቡት ከሆነ ፓናል ዳታ ይሆናል ማለት ነው right ፓናል ዳታ ይሆናል ስለዚህ ከተመሳሳይ ነው ፑል ዳታ ላይ ተመሳሳይ ጥያቄዎችን ኦቨር ታይም ግን ከተለያዩ ሰዎች ወይ ደግሞ ከተለያዩ ፈርሞች ወይ ደግሞ ከተለያዩ ካምፓኒዎች ከተለያዩ ዩኒቶች ነው የሚሰበሰቡት ፓናል ዳታ ላይ ግን ተመሳሳይ ጥያቄዎችን ኦቨር ታይም ከተመሳሳይ ፈርሞች ከተመሳሳይ ሪስፖንዳንቶች ከተመሳሳይ ፋሚሊ የሚሰበሰቡት ከሆነ ፓናል ዳታ ወይ ደግሞ ሎንጊቱዲናል ዳታ ይሆናል ማለት ነው ስለዚህ ታይም ሲሪስ ዳታ ክሮስ ሴክሽናል ዳታ ፑል ዳታ ሎንጊቱዲናል ኦር ፓናል ዳታ ታይፖች አሉ ማለት ነው የሁሉንም ኤግዛምፕሎች በቀጣይ ቪዲዮአችን በሁለተኛው ቪዲዮአችን እናያለን በሚቀጥለው ቪዲዮ ታይፕስ ኦፍ ቫሪያብል እናያለን ስለ ዲፔንዳንት እና ኢንዲፔንዳንት ቫሪያብል ስለ ራንደም ቫሪያብል ከራንደም ቫሪያብል ደግሞ ዲስክሬት ራንደም ቫሪያብል ኮንቲኒየስ ራንደም ቫሪያብል ራይት ስለ ደሚ ቫሪያብል እናወራለን ስለ ኮንሴፕት ኦፍ ሲተስ ፓሪፐስ እናወራለን ኮሪሌሽን እና ኮዛሊቲ እናወራለን እና ሌሎችም ነገሮች በሚቀጥለው ቪዲዮ አይተን ቻፕተር 1 እንጨርሳለን ከዛ ቻፕተር 2 ሲምፕል ሊኒየር ሪግሬሽን እንጀምራለን ማለት ነው ከናንተ የሚጠበቀው መልእክቶቻችሁን ኮሜንቶቻችሁን ከዚህ ቪዲዮ ስር መጻፍ ወይ ደግሞ በኢሜይሌን አስቀምጥላችኋለሁ በኢሜይሌ መላክ ጥያቄዎችን ማለት ማቴሪያል የምትፈልጉ ከሆነ መጽሐፎችን ሼር አደርጋችኋለሁ ለጓደኞቻችሁ ሼር አድርጉ ላይክ አድርጉ ሼር አድርጉ እና ደግሞ ቪዲዮዎቹ ከተመቾቻችሁና ማበረታታት የምትፈልጉ ከሆነ ሰብስክራይብ አድርጉ መልካም ጊዜ በርቱ